ኢየሱስ የመጣው ወደ እኔ ቤት ነው። አድሬስ የሚያደርገው እኔ ነው። ፈልጎኝ የመጣው እኔ ነው። እያለ ነው የተማርን ያለ ነው። እና ዛሬ ስንት ያክፍል ነው? 9ኛ ክፍል ነው። 9ኛ ክፍል ነው። ባለፈው ሳምንት 8ኛው ክፍል ለዘካርያስ የመጣለትን ብርሃን ነው የነገርኳችሁ። ዘካርያስ ዮሐንስ እንደተወለደ አፉ ተከፈተ። አፉ ለምንድን ነው የተዘጋው? ዮሐንስ ማለት ስላልቻለ ነው። ጸጋ ማውራት ስላልቻለ ነው። ጸጋን ማወራ ሰው አፉ ይዘጋል ብያችኋል። ግሬስ ማታወራ ከሆነ አገልጋዮች ከሆናችሁ በደንብ ስሙኝ። ፌቨር ታጣለ። መርዶ ሁሌ የምታወራ ከሆነ ወየውል የምትል ሰባኪ ከሆንክ አንተም ዲዳ ባቶን የሰው ጆሮ ይከለክልሃል። እግዚአብሔር ይቀማል። ምክንያቱም በኢየሱስ ክርስቶስ በኩል ሊያካፍለን የፈለገው ጸጋ ነው። ለደካሞች የሚፈሩት ኃይል የሌላቸው የሚፈሩት ጎስፕል አይደለም። ጎስፕላችን ወንጌላችን ደካሞች የሚሰሙት ነው። ለዚህ ነው ኢየሱስ ክርስቶስን ባይለፉ አስተምራቸው። ኃጢአተኞችና ቀራጮች ሊሰሙት ይወዱ ነበር። አይረብሻቸውም ነበር ትምህርቱ። ስለዚህ ይሄ መገለጥ ለዮሐንስ መጣለት። ዮሐንስ ጭራሽ ስልማኑ ዘካርያስ ጭራሽ ስለ ጽድቅ ማውራት ጀመረ። ጳውሎስ ሁለተኛ ቆሮንቶስ ላይ ያወራውን ጽድቃችንን ቤዛነታችን ቅድስናችንን ያለውን ክርስቶስን አወራው እና የተሰበሰበው ዘመድ ዮሐንስ ስለታቀፈ ስለ ዮሐንስ የሚያወራ መስሏቸዋል። ምን ጉድ ነው? ምን አይነት ልጅ ነው ሲሉ፣ አንተ ሕፃን አለው ልጁ። እንዶ ስለ አንተ አይደለም የማወራው አለ። አንተ ራስ በሱ ፊት ትሄዳለህ። ስለዚህ ስለ ኢየሱስ ነው ያወራው። አሁን በደንብ ስሙኝ። ማርያም እችን ሁሉ ሰምታ ወጥታ ሄደች። አሁን ስሙ እንግዲህ መገለጡ መጀመሪያ ለማርያም፣ ቀጥሎ ለኤልሳቤት፣ ቀጥሎ ዘካርያስ ዋጋ ከፍሎም ቢሆን ደርሶበታል። ሶስቱ በማርያም ማህፀን ውስጥ ያለው ሂውማን ቢንግ እንዳልሆነ አውቀዋል። ብያቸዋለሁ። ክርስቶስ ወይም ኢየሱስ አብሮ እየሄደ ካልበራላ አታውቀው። ሪቨለሽን ነው፣ ብርሃን። ለዚህ ነው ብዙዎቻችን የማንግባባው፣ ምክንያቱም የብርሃን ክልላችን ይለያያል። ብያቸዋለሁ። አትጨቃጨቅ፣ እየሄድክ አለ የለም ምን አስጧጭኝ እናስረዳ የለም። እኔ ባይዘው አልወድም። በክርክር ሰው ይድናልን ብዬ አላም። አንድ ጊዜ አንድ ሀገር ከውጭ ሀገር የዚህ ከተማ የንትን ታድሶ እንቅስቃሴ መሪ አለ ኦርቶዶክስ እና እንድትነጋገሩ በአውጣጭኝ መች ይገባል? ኢየሱስ ብርሃን ነው እኮ። ሶስት ዓመት ተኩል አስተምሯቸው ከሞተና ከተነሳ በኋላ አብሯቸው እየሄደ የማውስ መንገደኞች ያሙታል። አብሯቸው እየሄደ አየ ኢየሱስ። እንዲህ ቸርችም ስለመጣ አይደለም። እኔ በጣም የሚገርመኝ ምሳሌ ሁሌ የምነግራችሁ፣ በፊት ፓስተር አላዛር ባቤ ታውቁታላችሁ፣ በጣም የደህንነት ቃል ይሰብካል። እና እኔ ምኞቴ አባቴ እንደምንም ይህን ሰው ቢሰማው ይድናል ብዬ አስባለሁ። እና አንድ ቀን እናቴ የጓደኞቿ ሰርግ ወሰደችው። ለእሷ ብሎ ሄደ ሰርጉን። ፓስተር አላዛር ባቤ ነው። በቃ ዛሬ ፋዘር ጌታን ያገኛል አልኩ። ፓስተር አላዛር ባቤ ስብከት አስቡት። አንተ ራስ ደግመ ለመቀበል ታስባል። ድጋሚ ያመራል። እና ፋዘር ሰማ ሲወጣ ፊቱን አለ ምንም ለውጥ የለም ፊቱ ላይ። እንዴት ነበር አልኩት። አራራራ ምላሰኛ ጎንደሬ ነው አለኝ። ለካታ ካልበራልህ ስሙኝ ካልበራልህ፣ ኢየሱስ ካልበራልህ በንግግር የሚገባህ አይደለም። እኔ ልባርካችሁ ዛሬ መገለጡ ይጨምርላችሁ። አሁን ይኸው የኤማሁስ መንገድ እንጀራ ሲያጎርሳቸው ነው የበራላቸው። ሲያጎርሳቸው ብርሃኑን አገኙት። አሁን ይሁን። ስለዚህ ጉዳዩ ብርሃን ነው። ለዚህ አትሰቃይ። ከብዙ ጴንጤ ጋር ለመከራከር እኛ ቸርች እንትን ላስረዳ ስማይ ተወው። አንዳንዱ እኮ ዜሮ ሻማ ነው። በቃ ምንም ልናረገው አችል። የሚያስቅ እኳል እንደዚህ የሚል ቃል ግን አለ የሚል
ምንም ባይብል አቅ ስለ ሐሰተኛ ነቢያት የሚያወራ ብዙ አይተዋል። እሺ አንድ እውነተኛ የለህም? የለም አንድ የምትነግረኝ? አንተ ሄደህ የምትጸልይበትስ አንድ የለም? እኔ ዘንድሮ ሐሰተኞች። እሺ ቆይቶ ምን ያደርግልኛል? አሁን ፎርጅ ዶላር አንድም ዘረዝረ ውስጠኝ። ለምን ታስጠናኛለህ? ስለዚህ አሁን ይኸውልህ፣ ኢየሱስ የሚባለው አምላክ የንግግር ብዛት የሚያስረዳህ አይደለም። አሁን በደንብ ስማ። ማርያም ማነገራት? ገብርኤል ከሰማይ ነው የነገራት። ስለዚህ ያወቀችው የመለኮት ድምፅ ሰምታ ነው። ቀጥል። ቀጥሎ ማነች? ኤልሳቤት። እንዴት አወቀችው? መንፈስ ቅዱስ ነው ያስረዳት። ማን ያስረዳት? ሆሊ ስፒሪት ነው ያስረዳት። ማለት ገና ሲጨባበጡ ረበረበረበር አለ ልጁ ውስጥ ውስጥ። ከዛ የጌታዬ እናት አለች። መገለጡ በመንፈስ ነው የመጣው። ዘካርያስስ አፉን ዘግቶ አብራርቶለታል። ድፍን አድርጎ አስረድቶታል። አፉን ከከፈተ በኋላ ተራ ነገር አላወራም። ተራ ነገር የሚያወሩት ልዝጋቸው እንዴ? ተዋቸው፣ ኦልሬዲ ማንም አይሰማቸውም። አሁን ያው በደንብ ስማኝ። ማርያም እንዳ ሰማች መልአኩ ወዴት ነው ሪፈር ላካት? እንዳንቺው ከመልአክ የሰማች ጋር አሁን ባሱን ሌላ ጊዜ ባለፈው ስላስተማርኩ ሄደች። 6 ወር ተቀመጠች። ማን 3 ወር ተቀመጠች። በ3ኛው ወር ዮሐንስ ተወለደ። ዘካርያስም ትንቢት ተናገረ። ማርያምም ቀጥ ብላ አይ ቲንክ ለልጆቹ የተሰራው መኝታ ቤት ነበር የከረመችው መሰለኝ። ቀጥ ብላ ወደ ዮሴፍ መጣች። አሁን ከባዱ ፓርቲ ነው ዮሴፍ ጋር ማስረዳቱ ነው ከባዱ። ለዮሴፍ ማብራራቱ ከባዱ። አሁን ሉቃስን አልጻፈልንም። ማቴዎስ ምዕራፍ 1 ላይ ሂዱልኝ፣ ቁጥር 18 ላይ ሉቃስ ዘሎታል ታሪክ። አዎ ሂድልኝ። የኢየሱስ ክርስቶስ የልደት ታሪክ እንዲህ ነው። እንዴት ነው? እናቱ ማርያም ለዮሴፍ ታጭታ ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች። እሺ። እጮኛዋ ዮሴፍ ጻድቅ ሰው ስለነበረና ማርያምም በሰው ፊት ሊያጋልጣት ስላልፈለገ በስውር ልተዋት ወሰነ። እሺ። በዚህ ሐሳብ ሳለ የጌታ መልአክ በሕልም ተገልጦለት እንዲህ አለው። ምን አለው? የዳዊት ልጅ ዮሴፍ ሆይ። አከበረው። የዳዊት ልጅ አለው። እሺ። እጮኛዬ ማርያም ወደ ቤት ለመውሰድ አትፍራ። ወደ ቤት ለመውሰድ አትፍራ። የጸነሰችው በመንፈስ ቅዱስ ነውና። በመንፈስ ነው የጸነሰችው፣ አትፍራ። ወንድ ልጅንም ትወልዳለች። እሺ። ስሙንም ኢየሱስ ብላ ትጠራዋለች። ከዛስ? ሕዝቡን ከኃጢአታቸው ያድናቸዋልና። አሜን። ጌታም በነቢዩ እንዲህ ሲል የተናገረው ይፈጸም ዘንድ ምን ይህ ሁሉ ሆነ? እነሆ ድንግል ትጸንሳለች። አይዞ ድንግል ነች አሁንም። እሺ። ወንድ ልጅንም ትወልዳለች። እሺ። ስሙንም አማኑኤል ይሉታል። ትርጓሜውም እግዚአብሔር ከእኛ ጋር ነው ማለት ነው። እሺ። ዮሴፍም ከእንቅልፉ ነቃ። ከዚያም የጌታ መልአክ እንዳዘዘው ማርያምን ወደ ቤት ወሰዳት። በቃ አሁን በደንብ ስሙኝ። ማርያም ቀጥታ መልአኩ ሂጂ አላት። የት ነው? ኤልሳቤት ጋር። ኤልሳቤት ጋር ስትመጣ ተቃውሞ አልገጠማት። አንዳንድ ውስጣችሁ ያለውን ነገር ከማይቀበሏችሁ ሰዎች ጋር ፕሊዝ ታይም አታሳልፍ። አገልጋዮች፣ ጥሪ ያላችሁ ሰዎች ጥሪያችሁ ከሚቃወሟችሁ ሰዎች ጋር አብራችሁ አቱ ላይ ላይ ያለውን እግዚአብሔር ነገር ሆነር ማደርጉበት ሰፈር አትቀመጥ። ማን አንተ ከምትባልበት ቸርች ውጣ። ምክንያቱም አጠገብ ያለው ሰው ያጨነግፍብሃል። ምክንያቱም ማርገዝህን ካላመነ ያሯሩጣል። ጽንስ የሚያስወርድ ምህል ያስበላሃል። ማመን አለበት ውስጥ ያለውን ነገር። ለዚህ ነው ኤልሳቤት ጋር የተላከችው። ልጨርስ ነው። ቆይ አሁን ከኤልሳቤት ጨረሰች። ስትመለስ ከባዱ ዮሴፍ ነው ማለት ኦልሬዲ ፕሮግራም አላቸው።
እጮኛ ስትወድ ሄዶ ፕሮግራሙን አስበው ቬሎ ስታይ ቀለበት ሲያው አዳራሽ ሲመርጡ ከርመዋል። እኔን አልወድም እኔን ሞዶ ምናምን ሲባባሉ ነው የከረሙት። በፕሮግራማቸው ላይ ሌላ ፕሮግራም ነው የመጣው። የታለሽ? አሁን ምን እጹሙኝ? This guy መጣች። በደምብ እኔ ገርመኛል። ዮሴፍ ማለት ምን ማለት ነው? እግዚአብሔር ይድገመኝ ማለት ነው። አረካው ማለት ነው። ጨምርልኝ ማለት ነው ዮሴፍ ማለት። ማርያም ማለትስ? ማርያም ማለት ምን ማለት እንደሆነ ታውቃለህ? ማራ በሉኛል አለች። አጉረምራይ ምሬታም ላይፍ የመረረው ማለት ነው። እኔ የሚገርመኝ ምድር ላይ ሰው ጠፍቶ ነው? ለምን እጮኛ አላት ጋር ሄደስ? ሌላ የለም? ፕሮግራም ያላት ጋር ለምን ሄደ? አሁን በደንብ እንድትሰሙኝ ይፈልጋሉ። እኛ ኢየሱስ ክርስቶስን እግዚአብሔር ወደ ምድር ለመላክ ማርያምን ብቻ አመነ ይመስልሃል? የማርያም ያክል ዮሴፍን አምኖታል። እየሰማኝ ያለ ብቻ አሜን ይበል። እሺ መጣች። እንግዲህ አስብ እጮኛ የሶስት ወር ሆና እያቅለሸለሻት እንዴ አርግዛ መጣች። በጣም ምስኪን መሆኑን የምታውቀው ላሽ ነው ያለው። ይሁን እዚህ ጋር እናንተ ያዛችሁት ጻድቅ ሰው ስለነበር ነው የሚለው አይደል? በደንብ ይሁት በሌላ ትርጉም ደግ ሰው ስለነበር ነው የሚለው። ደግ ሰው ስለነበር አንዴ በደንብ ስሙኝ። ቴር ኧረ ጉደኛ ነች በሁዱ ነው የሚለው። ከመንፈስ ቅዱስ ለያት እንዴ? ጭራሽ የመንፈስ ቅዱስ ልጅ ላሳድግ ከባድ እኮ ነው። ዮሴፍ አሁን ማድረግ የነበረበት በአይሁድ ሕግ ማርያም እጮኛው ስላረገዘች ለካህናት ሄዶ ይናገራል። ተወግራ ትሞታለች። ዘዳግም መጽሐፍ ላይ ሂድልኝ ምዕራፍ 22 ቁጥር 21 ዘዳግም ክሱ እውነት ሆኖ ሴቲቱ ድንግል ለመሆኗ ምንም ማረጋገጫ ማቅረብ ካልተቻለ ገና በአባቷ ቤት ሳለች በማመንዘር በእስራኤል ውስጥ ወራዳ ተግባር ፈጽማለችና ወደ አባቷ ቤት ደጃፍ ያምጧት። እሺ እዚያም የከተማዋ ሰዎች እስክትሞት ድረስ በድንጋይ ይውገሯት። እሺ ክፉን ከመካከል ማስወገድ አለብህ። በቃይ የማርያም ጣፈጣ ሄ ነበር። ስለዚህ በድብቅ ልጅ አሰበው። እኔ አልከሳትም፣ እኔ እዚህ ውስጥ አልሳተፍም። ግዴላችሁ ዝም ብዬ ከዚህ መሃል ልፍለክ እንጂ ዮሴፍ ማድረግ የነበረበት መናገር ነው። ከተናገረ በአባቷ ቤት በር ላይ የከተማው ሰው ድንጋይ ይከምርባታል፣ ትሞታለች። እሺ ዮሴፍ ያዳነው ማርያምን ብቻ ነው ወይስ እግዚአብሔርንም አጀንዳ ነው? እግዚአብሔር አምኖታል። እጮኛው አርግዛ ስትመጣ ለመቀበል ሬዲ እንደሆነ ለቀጥላ ሁለተኛ የራሱ ፕሮግራም ለእግዚአብሔር ፕሮግራም ለመተው የተዘጋጀ ሰው መሆኑን ያውቃል። ብዙ ሰው እኮ ፕሮግራሙን አይተው ቢረዲ ዛሬ ድንገት ፕሮግራማችሁን የእግዚአብሔር ፕሮግራም ያቋርጠዋል። ምን አለ አንድ ሰው አሜን ቢለኝ። አሁን ይኸውልህ ሊተዋት ሲያስብ ማርያም ለዮሴፍ የማብራራት ሙከራ አላረገችም። ኢየሱስ በአንተ አቅም የሚብራራ አይደለም። ለዚህ ነው ጌታ ኢየሱስ እንደዚህ አለ በኢየሩሳሌም በሰማርያ በይሁዳ እስከ ምድር ዳርቻ ምን ትሆናላችሁ? አደራ ግን አላቸው። አደራ መንፈስ ቅዱስ ካልወረደ እንዳትሞክረው። አረ ግድልኛ አይተን የለ እንዲ አላዘነስታ ስነሰው አይተናል፣ እውርስታ በር አይተናል። ኖ ኖ ኖ ይሄን ጉዳይ
ይሄንን ብርሃን ለሰው ማስተላለፍ የምትችሉት ከመንፈስ ቅዱስ ጋር ብቻ ነው። አሜን። ልባርካችሁ እኮ ነው። ከበራላችሁ በላይ ይብራላችሁ። አሜን። ስለዚህ ማርያም ለዮሴፍ እናት ትሙት እግዚአብሔርን ትንሽ ብትታገሰ ይምናል ልጁ ሲያድግ ግን ታለ ተው ግን እኔ መልአክ አናግሮኛል ማርያም ኤልሳቤት ጋር ሲሄድ እንደው መንፈስ ቅዱስ ወርዶባል አላለች። ይኸውልህ ኢየሱስ ውስጥ ከገባ የሚሟገተውም ኢየሱስ ነው። አባካኒያ ኮፌታኒያሳ እኔ ዛሬ ማታ እጠራለሁ እግዚአብሔር ላሸከማችሁ ነገር የሚናገር መልአክ ከተማውን ይዞራል። ማላጋባኒ አላከማ እግዚአብሔር አምላክ ምስክሬ ነው። ዛሬ የሚቃወሙን ሰዎች አትንካቸው ይለዋቸዋል። ስሙን እንዳታነሳ ይለዋል። አትዝጋበት በር ይለዋል። ያው በዚሁ መሃል ያው ያስተማርኩ ነው ግን የትንቢት መንፈስ ልናገር ኢየሱስ በሕይወታቸው ጀመረው አጀንዳ ይቀጥላል። ሰው ክፉ እያሰበ ይቀጥላል። አይ ቅባት አለ ይሰማኛል። ማለት በስውር እንኳን መተው አይቻልም። ማርያምን ሴክሬት አድርገ እንኳን መተው አትችልም። ምን ማለት ነው? እንደ ቆይ በስውር ቢተዋትስ ማርገዟ እኮ ይሰማል። ራይት ማርገዟ ይሰማል። ቀጥሎ ምን ትላለች? ትወገረ። ስለዚህ ምንድን ነው ያለው? ይዘሃት ሂድ። ምን ማለት ነው? የኔ ነው እያልክ ቀጥል። ልተነብይ ነው። እግዚአብሔር ውስጣችሁ ላስቀመጠው ነገር ይሟገታል። አይ ከባድ ያላከባ ዮሴፍ ቀጥል። ለምን የኔ ነው እያልክ እጇን ይዘ ከአንተ እንዳረገዘች ሴት አሁን ቀጥሎ ያለውን አንድ እንድትሰሙ ይፈልጋሉ። አንዴ እንዲህ አለው ዮሴፍ ሆይ አትፍራ ያለውን ቃል ምንም የሚያስፈራ ጉዳይ አለው? እጮኛ አረግዛለች። አትፍራ። እኔ መጀመሪያ ራሱ እንግዲህ ሉቃስም ማቴዎስም ሲነግር ለአንዲት ሴት አይልም፣ ለአንዲት ለዮሴፍ ወደ ታጨች። አላማው ላይ የተፈለጉት ሁለቱም ናቸው። ከዚህ ቀጥሎ መልአኩ አንዴ ካወራው በኋላ የህፃኑ ጠባቂ የሚሆነው ዮሴፍ ነው። ስለ ህፃኑ ኮሚኒኬት የሚያደርገው ይዘህ ወደ ግብፅ ሽሽ ይለዋል። ሊገለው ፈልጓልና ሂድ ግብፅ ይለዋል። ከግብፅ ተመለስ ሞቷል ይለዋል። ኦልሬዲ አሁን ዮሴፍ ክራይስትን ሊቀበል ነው። ብቻዬን አይደለሁም ማለት ካቫንታናስ ቮደጋቪያናናስ ክራቫዲያማስ ኢየሱስን ነግረ አልሰማ ላሉ ዘመዶች ዛሬ የሚያስረዳው መልአክ ይሂድ። ቆይ እኔ አንድ እንድትሰሙ ይፈልጋሉ። እዚህ ጋር በደብስ አትፍራ። እጮኛ ማርያም ያረገዘችው ምኑ ነው የማይፈራው? ኦልሬዲ የያዛት እጮኛ ህጉን አፍርሳለች። ኃጢአተኛ ነች። በሱ ማይንድ ሳታገባ እርግዛ ተገኝታለች። መወገርን ያለባት አትፍራው ህጉን እና ከመንፈስ ተጀመረ እኮ ባገኝ ሰው ባገኝ ነበራ ካያ ይሄ ድንጋይ የያዘውን ህግ አትፍራው። ወግሮ የሚገላውን አትፍራው። ምን ተጀመረ? በመንፈስ ተጀመረ። ሁዳ ከቫያታ ዘላ ከባራ ቫዲያሳ ማንያ ከቫዲያሳ አንድ ቅዱስ ገላትያ ምዕራፍ 3 ላይ ደግሞ ከቁጥር 1 ጀምረ እናንተ ማታስተውሉ የገላታ ሰዎች ሆይ ለመሆኑ ማን መተት አደረገባችሁ? ማን ነው መተት ያደረገባችሁ?
ኢየሱስ ክርስቶስ እንደ ተሰቀለ ሆኖ በፊታቹ በግልጥ ተሰሎ ነበር። ቀድም እንዳልኩ እንዲ ብሎ ዋጋ እንደ ከፈለ በግልጥ ፊታቹ ላይ ሰየው ነው ሄድኩት። ከናንተ ዘንድ አንድ ነገር ብቻ ማወቅ ፈልጋለሁ። በቃ እንጠይቃችሁ አንድ እጭም ብቻ ልጠይቃችኋል። እጭም ብቻ ልጠይቃችሁ ምን መንፈስን የተቀበላችሁት? መንፈስን የተቀበላችሁት ህግን በመጠበቅ ነው? ህግን ጠብቀ ነው ወይስ የተሰበከላችሁን በማመን? ቆይ አንድ ነገር ብቻ ልጠይቃችሁ ስፒሪትን መንፈሳዊ ዓለምን የተቀበላችሁት ማለት እንግዲህ ጋላትያ ቤተክርስቲያን ላይ ጳውሎስ ከሰበካቸው ወንጌል ውጪ የተሰበከው ህግን ጠብቅ ነው። ለመዳን ተገረዙ ነው ያሏቸው፣ ስገዱ ነው ያሏቸው፣ ታጠቡ ነው ያሏቸው። ምን ሆናችሁ አላለ? ቆይ መንፈስን የተቀበላችሁት ይሄን ብቻ በደንብ ስሙ። የአዲስ ኪዳን ዋና ምስክር መንፈስ ቅዱስ ነው። እርሱም ይልና መንፈስ ቅዱስን በማደል አብሯቸው መሰከረን። ኢየሱስ አለ የለም እዛ ቦታ ለማለት ሚመሰክረው ስፒሪት ያስቁኛል። እኔ እዛ ቸርች ጌታ ያለ አይመስለኝም የሚሉኝ እኛን። እነሱ ጋር እኮ በሳምንት አንድ ሰው አይድንም፣ አንድ ቡዳ አይጮህም። ሞባይል ነው የሚጮኸው። ማለት እኔ በጣም የሚገርሙኝ እንዴት ትንሽ ስርዓት ሳይኖራቸው አልቀመስከውም። እኛ የቀመስነውን ስፒሪት እኮ በምንድን ነው? መንፈስ ቅዱስን በማድ ዛትስ ዋይ ከኃይል ውጭ ጎስፕል የለም ብዬ ማምነው። አሁን ቀጥልልኝ። ይህን ያህል የማታስተውሉ ናችሁን? ይህናል አሁን በዚህ ዘመን ቢሆን የጻፈው ይህናል ጀዝባ ናቸው። ቀጥላ ለምን እንደሚላችሁ በመንፈስ ጀምራችሁ በስጋ ፍጹም ለመሆን ትጠራላችሁን? በስፒሪት ጀመርከው ጉዳዩ። ብዙ ጴንጤ የመጀመሪያው ዘመን እኮ በመንፈስ ነው፣ ከሆሊ ስፒሪት ጋር ግን ኬፍ ተባብሎ ነው የሚያልፈው። አብሮ ሊኖር እኮ ነው ይሄ መንፈስ። እና አንዳንዱ ማቹር ያደረገ ይመስላል ለባራ ጀልስትል ሚገርም። እኛም ያኔ ካበዛ ሰው ምን አርጅቷል? ድሮ ካበዛ ሰማንያዎቹ ዘጠናዎቹ ካለ እመነኝ አብዴት ስላላረገ አትስመው። አይፎን 15 መጥቶ ስሪ ይዞ ጠንካራ ነው የድሮ የሚል አረ የድሮ ቃማ ምናም ይልሃል። እኔ አሁን የሚያስቅ አንዳንድ ሰው እኔ መንፈስ የሚነካኝ የድሮ መዝሙር ስሰማ ነው ብሎ ይሄ ክሩን የሚሰማው በስክሪፕቶን አድርጎ እና እንትን ይለዋለን ይላል። መንፈስ ነክቶ አይደለም ትዝታ ነው። አንተ ስፒሪት እኮ ልባርክ ነው ዛሬ አልጋ ላይ በመንፈስ ትቃጠላል። ለማን ነው ዛሬ ተኝቶ መልአክ አይቶ የሚነሳ? ልበሎ ኤካማይ ካላሽ ባናማቶሶ ኮሞቶስ ራጃጋታ ካቶሳ። አንተ እንኳን ስታይል ቀይራል። አንተ እንኳን ልብስ ቀይራል። አንተ እንኳን መንፈስ ቅዱስ የሆነ ቦታ ጀዝቦ የሚቀመጥ ይመስላል እንዴ? ሁሌ አዲስ አላጋ ማለዳ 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 አዲስ ነው። አረ ልበለው፣ በቃ ልበለው። ዳዊት ለምንድን ያላረጀው አልነው? ለምንድን ያላረጀው?
ያላረጀው በመገመቅ ዳይ አላረጀው አልጋ ላይ ተኝቶ አሸንፏል። ሰውነቱ ሙቀት አጥቶ የተነሳበት መፈንቅለ መንግስት ገልብጦታል። አልሞተም አላረጀም። ምንድነው ስትለው ሽምግልና አይን አለ በለጋ ዘይት ያለመልመዋል። ፍሬሽ አኖይንቲንግ ይሁን አለ። ብላቫዲኒያ ኩባ ረቬንታ ኒያሳ አደከፓሪያ ቫጋቴሳ ጂባካቫኒያ ረካማሳ ዳዊትንም በኬብሮን ድጋሚ ቀቡት የሚል ቃላል። ድጋሚ የሚቀባ ሰዋል። ድጋሚ እሳት የሚነካው ሰው ሀናማካባያካ ሞለጋማ የኬራ ፖቬታ ፓሳ ሸቫቴ ከማ ቶቫምባ ባልቬንት ክሪቫ ሴካማቶስ ሪቨለሽን ይደበዝዛል ካልታደሰ። ዮሴፍ ጋር ልምጣ። አይዞ አለ አትፍራ። ጉዳዩ በስፒሪት ተጀመረ አለ። ይህንን መንፈስ ነው የጣላችሁት የሚለው ገላትያ። አንዴ ትንሽ ቅድም ካቆምክልኝ ትንሽ ወደ ታች ስታነብልኛል። ህግም በመጠበቅ የሚተማመኑ ሁሉ ከርግማን በታች ናቸው። እሺ። በህግ መጽሐፍት የተጻፈውን ሁሉ የማያደርግ የተረገመ ነው ተብሎ ተጽፏል። ጻድቅ በእምነት ይኖራል። ካለ ያንን ሁሉ ድንቅና ታምራ በምን አገኛችሁ? በመንፈስ አይደለም ይላቸዋል። እኔ አንድ ነገር ልንገርህ። አይ ቲንክ ትላንትም ስናገር ነበር። ብዙ ጴንጤ የሚያሳዝነኝ ስለ እግዚአብሔር መንፈስ አሰራር ከማጥናት ይልቅ ስለ ጥንቆላና ስለ አስማት ቤት ያጠናል። ለምሳሌ ጠይቀው ሰፈሩ አንድ አብታም ካለ እንዴ ሱኮ ግንቦት ግንቦት ያርዳል፣ ግንቦት ግንቦት ይሰቅላል፣ ግንቦት ግንቦት ይወጋል ይላል። ጠይቀው ጠይቅ፣ ዝም ብለህ ጠይቀው። ጴንጤ ስምንት ካቻማ ላይ ያለበት ቤት ካየ አላቸው እነሱም አሉ። የሚጠመጥም ሰውዬ ይመጣል እኮ ትቱ ይልባቸዋል ብዬ ምናምን ይላል። ያንተ አይሰራ? አይ ዝም ብለህ ሰላም አይሰልፍ አረ ይሰራል ምናምን አለ። ለምን መሰ አሳትፎ ይሄን ስፒሪት ሪል ካናሻ። ለምሳሌ ጠዋት ሱቅን ከመክፈት በፊት ቢሮ ከመግባት በፊት ይሄ ፌቨር ጥራ ውስጥ ቻማ ካባስ ያቺ ፓስቲ ነጋዴ ስትመሰክርልን ሰምታችኋል። አኖይንቲንግ ኦይል ወስዳ እዚህ ውስጥ ቁጭ አድርጋ በቀን ስንት ሸጥኩኛል? 600 መሸጥ ጀመርኩ አለች። በቃ በፊት ስንት ነበር መሸጠው? በቃ የእነሱ እዛ በሃይላንድ የተንጠለጠለ ውሃ ትፈራዋለ። እኔ የጸለይኩበትን ዘይት ስሰጠ ዘይት ዘይት ነው ዘይት ምንድን ነው ዘይት ዘይት ነው እመን መንፈስ አለምን ቀርቷል አለው። እንዴት ነው ሆዱ አበጠው? ጮኛዬ በመንፈስ ቅዱስ ልባርካችሁ ነው። መንፈስ ቅዱስ የሚታይ ነገር በሕይወታችሁ ይስራ። አሁን ወደ ያው ነብይ ሲያስተምር ረዚ ነው እየተነበየ ነው። በደንብ ስሙ። እንዳትፈራ አለ። ወገራም የለበት ቴከር ነው ሚዛት ይዳሉ ጋዛት ይዳሉ። አሁን ገብርኤል ነው ማን ነው መልአኩ ነው እያናገረው ያለው አይደል? እንዳትፈራ ይዛት ይድ ህፃኑ የተሰነሰው ከመንፈስ ቅዱስ ስለሆነ። ቀጥሎ እንደዚህ አለው ዝም ብያ አይደለም አለው ትንቢት ልንገርህ። ኢሳይያስ ላይ ያለ ትንቢት ነው አምጥቶ የሚነግረው። ታስታውሳለህ አለው ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ይሉታል የተባለው ትዝ ይላል። አዎ አለ። አየህ እግዚአብሔር ራሱ ለቃልና ለመንፈስ የሚደነግጥ ሰው ነው የመረጠው። አንተ ህልም አይቶ ነው እኮ አይደል? በቃሽ ከመንፈስ ቅዱስ አርግዛለች ብሎ የተቀበለው። ብዙ ጴንጤ ህልም ቢያይ እንደማይሸነፍ ታውቃለህ? ትንቢት የማያሸንፈው ብዙ ጴንጤ እንዳለ ታውቃለህ?
እኔ ደንግጫለሁ ከበቀደ አይ ከሱጋ ቁጭ ብዬ ከመዋል ለመንግስተ ሰማት አይቀርም ሊትራሊ ሰው ሲል ሰምቻለሁ በጆሪ አይደነግጥም ይሄ ለመንፈሳዊ ዓለም ድንጋጤ የለውም ህልም ቢያይ የማይለውጥ ትንቢት ቢመጣለት የማይለውጥ ዮሴፍ ከመንፈስ ዓለም ለሚመጣ መገለጥ ልፍስፍስ ነው ካንተ እሺ ፕሮግራሚንም ተዋዋሉ ችግር የለም ሰርጋችን ሚቅር ዝም ብዬ ይዣ ትገባለሁ በቃ ካንተ ነው አይደል ለፕሮግራም እሸነፋለሁ ለአንተ አጀንዳ እጅ ሰጣለሁ ካንተ ፕሮግራም የማስበልጠው ነገር የለኝ ካላባዳ ማታ ጋባዲያሳ እና እንደ ዱርዬ ዝም ብለህ ይዘሃት ልትገባ ነው ይሻለኛል ለእግዚአብሔር ፕሮግራም ስሜ ይጥፋ ለእግዚአብሔር ፕሮግራም ልዋረድ ለእግዚአብሔር ፕሮግራም ተራሉ ካልተገለጠልህ ግን እንዲህ መሆናት አንዳንድ ሰዎች ለኢየሱስ የሚሆዱት ልክ ያስደነግጠናል አይደል የመገለጥ ጉዳይ ነው አይ ማን ነው ያለኝ ዛሬ እንደ ትልልቅ ሰው ለምን አንሆንም ያለኝ ሰው አለ ማን እንደ ትልልቅ ሰው ብንዘምር እንደ ትልልቅ ሰው ብናመልክ እኔ ማይ ትልቅ ነኝ ትልቁን ፈልገ ነገረው እኔ አልችልም ትልቆኛ አላቀም ትልቅ አርጎኝ እንጂ አንዴ ዮሴፍ ማርያምን ለመውሰድ መወሰኑ ነው የሚገርም አይደል? ኢየሱስ ከበራል ማትወሰነው ውሳኔ ይለም እንዴ? ይሄ ጸነሰችው አማኑኤል ነው። አይሄ ውስጧ የገባው ህዝቡን ሁሉ ከኃጢአት ያድናቸዋል አለ። እሱ ነው እንዴ ነው ተዋታዳ እንዴት ትቻት ምሄድ? ምንም ለምን አይቀርም? He decided by the ወሰነ በኢየሱስ ምክንያት by the ዮሴፍ የከፈለው ዋጋ ነው እንዴ? እንዴ አረገዘች በማርገዟ ቆጠራ መጣረ ቆጠራው ራሱ ለሰው ልጅ ላይ የተነገረ ትንቢት እንዲፈጸም ነው ከሰው መካከለ እንደ አንድ እንዲቆጠር ነው ሰው ሊሆን ነው አንደኛ ድህነት ላይ ናቸው ብር የላቸው ለቆጠራ ሲሄዱ ብር የለም አልጋ መያዣ የለም ተያዘ አልጋው ገንዘብ ቢኖራቸው ትልቁን ይዛሉ አንተ በማይመለከት አንድ እርጉዝ ሴት ይዘህ በረት ለበረት አይዞሽ በርቺ በርቺ ደርሷል ትላለህ ኮለደችስ በኋላ ህፃኑ ሊገሉት ነውና ተሸከመሽሽ ማይመለከቱ አዝሉ ከጋራገ ይህን ሁሉ መንገድ ለመሄድ የወሰነው ብርሃን ነው ከዚህ ፍቅር ማን ይለየናል አለ ጳውሎስ እኮ መከራ ነው ችግር ነው ጭንቀት ነው ምንድን ነው አለ አዲስ ፍጥረት ነው ልባርካችሁ ነው ለዮሴፍ የተገለጠው ኢየሱስ አሁንም ይብራል አሜን መገለጡ የደረሰ ዮሴፍ ስንተኛ ሰው ነው አራተኛ ሰው አራት ሰዎች ናቸው በማርያም ማህፀን ውስጥ ያለው የዓለም መድኃኒት እንደሆነ ያውቁት አንዴ ኢየሱስ ከተወለደ ከጥቂት አመት በኋላ 70 ሰገል ወርቅና ከርቤ ይዞ መጥቷል እነዚህ አራት ሰዎች ስጦታ ሳይሰጡ እነዚህ አራት ሰዎች ሳይፈውስ እነዚህ አራት ሰዎች ሳይወለድ ሆድ ውስጥ ያለ የዓለም መድኃኒት እንደሆነ አውቀዋል ታዲያ መገለጥ አይደል
ሃሌሉያ ብዙ አለደም ዛሬ ዮሴፍን ብቻ ልጨርስላችሁ ግን አንድ ነገር ዝም የሚጠቅማችሁ በረከትም ይሆናችሁን ቃል አንብብላችሁ እግዚአብሔር በመድር ላይ ለደጋግ ሰዎች አስቀምጠው በረከት አለ ለምሳሌአችሁ ዮሴፍን ሳነቆ አሳዘነ ምክንያቱ ዋናው ምክንያት ደግ ሰው ስለነበረ ሊተዋት አልፈልገም እቺን ስሙልኝ መዝሙር 112 ን አዘጋጅልኝ ቅዱስ እቺን በደንብ ስሙልኝ እግዚአብሔር መጀመሪያ ከሴቲቱ ራስ ከሴቲቱ የሚወለደው የባቡን ራስ ይቀጠቅጣል አለ እንዴ አላለም አሁን ከሴቲቱ የሚወለደው ትንቢት የሚፈጸምበት ሰዓት ደረሰ። ይሄ ከሴቲቱ የሚወለደው ደግሞ ከይሁዳ ነገድ እንደሚወለድ ከይሁዳ በትር ይወጣል የሚል ትንቢት ነበር። ሰይጣን ይሄንን ዘር ሲዋጋን ይኖሩ። ከዚህ በፊት የዳዊት ቤት ሳስተምር ነግሬያቸዋለሁ። ለምሳሌ አይሁድ ጠቅላላ እንዲጠፉ የተፈለገው ዘሩን ለማጥፋት ነው። ከአይሁድ ጋር ለምችግሩ ይሄ ዘር ከዚህ ዘር ስለሚመጣ ይፈራው ነበር። የይሁዳ ልጆች ዘር ሳይተኩ እንዲሞቱ የተደረገ። እግዚአብሔር ግን በመለኮት አሰራሩ ተማር መንገድ ላይ ሆና ጋለሞታ መስላ ዘሩ ቀጠለ። ሰይጣን ሊያሸንፈው አልቻለ ዘር። ላስት ሚኒት ላይ በማርያም ማጸን አገኘውት አለ በቃ ህጉን ተጠቅሜ ነው ማስወግረው ያልቃል እዚህ ጋር አለ እግዚአብሔር ዮሴፍን አስነሳው ለባርካችሁ እግዚአብሔር በእናንተ ያቀደውን የሚያስቀጥሉ ሰዎች ይላኩላል ባል ከሆነ እንደዚህ አይነት ነው ሚስት ከሆነች እንደዚህ አይነት ነው አጀንዳውን የሚያስቀጥሉ ፕሮግራሙን የሚያስቀጥሉ ከበር የሚያደርጉ ቻዳሳ አይዞሽ ለወጋሪ ድልፈን ታገኝም ማለት አገኝም ወጋሪ ዮሴፍ ደግ ሰው ነበር መዝሙር 112 ን አንብብልኛል የደግ ሰው ባህሪ ሃሌሉያ አሜን እግዚአብሔርን የሚፈራ በትእዛዙ እጅግ ደስ የሚሰኝ የተባረከ ነው የተባረከ ዘሩ በመንደር ላይ ሃያል ይሆናል የቀኖች ትውልድ ትባረካለች ሀብትና ብልጥግና በቤቱ ይሞላል አሜን ጽድቁም ለዘላለም ይኖራል አሜን ቸር ሩህሩ ጻድቅ እንደመሆኑ ለቅን ሰው በጨለማው ብርሃን ይወጣለታል ኢየሱስ በጨለማው ውስጥ እንኳን ይበራለታል ለጋስና ያለማንገራገር የሚያበድር ስራውንም በትክክል የሚያከናውን ሰው መልካም ይሆንለታል እሺ ለዘላለም ከስፍራው አይናወጥም እሺ ጻድቅ ሰው ሲታወስ ይኖራል አሜን ክፉ ወሬ አያሸብረው አሜን ልቡ እግዚአብሔርን በመተማመን የጸና ነው አሜን ልቡ የጸና ነው አይፈራምም በመጨረሻም የጠላቶቹን ውድቀት ያያል በልግስና ለድሆች ሰጠ ጽድቁ ለዘላለም ይኖራል ቀንዱም በክብር ከፍ ከፍ ይላል ክፉ ሰው ይህን በማየት ይበሳጫል ጥርሱን ያፋጫል እየመነመነም ይጠፋል የክፎች ምኞት ትጠፋለች ይሄ ሰው ነበር ዮሴፍ አንድ ነገር ልንገራችሁ እጮኛ አርግዣለሁ ከመንፈስ ቅዱስ ብላ ስትመጣ የመጀመረው እሺ መንፈስ ቅዱስንም ፍራ ፕሮግራም ተበላሽቷል እሺ ከዛ በኋላ ደግሞ እሷን ሲዘ ለመቀጠል ማሰብስ ቀጥሎ ሚስቱ አርጎ ለመቀጠል ነው የሚያስበው ማቴዎስ ላይ ያ ማቴዎስ አንድ መጨረሻው ቁጥር ላይ ወደ ቤቱ ወሰዳት ከዛ የበኩር ልጇን እስከምትወልድ ድረስ አልደረሳትም ነበር አብሯት አልተኛም ነበር ይላል ከዛ በኋላ ግን ተኝቷል ወልዷል ከዛ በኋላ አራት ወልዷል
ነግራቸው ሌላ ቀን ነግራቸው እስከዛ ድረስ አልተገናኙ ማለት ከዛ በኋላ አለ ማለት ነው። እሺ አንድ ነገር ግን ምን ነግር በደንብ ታ ይሄ ሰውዬ እድሜውን ለእግዚአብሔር ፕሮግራም ሰጠ። እሺ ህጉን ተጠቅሞ ማርያምን ማስወገር አይችልም ነበር? አንድ ነገር በደንብ ስሙኝ። ሰው ላይ እጃችሁን እንዲህ ለመጠቆም ጥቅስ የምትፈልጉ ሰዎች፣ ሰውን ለመናገር ጥቅስ የት ጋ ነው የት ጋ ነው የት ጋ ዘሌዋውያን የት ነው ለመምታት ቃል ስለጠቀስክ መንፈስ ቅዱስ እግዚአብሔር አብሮ የሚተባበር ይመስላል። እኔ አሁን ዝም ብላችሁ አሁን እንደው ማርያም አሁን በዚህ ዘመን ብትኖር ኖሩ ማታ እርስ ነበረች ላይፍ ላይ ባለቅድ ከዘዳግም እያመጣ ውቀጣት አለም ደግሞ ዘሌዋዊ ወለ ዳይ ውገራት ሚያስቅ ትውልድ መጣ እኮ ከመንፈስ ቅዱስ አረገዝ ዳይ ውቀት። አንድ ቃል አንብብላችሁ ያዕቆብ መልእክት ምዕራፍ 4 ቁጥር 11 እና 12 ወንድሞች ሆይ እርስ በርሳችሁ አትወነጃጀሉ። አትወነጃጀል እርስ በርስ ወንድሙን የሚወጅልና በወንድሙ ላይ በወንድሙም ላይ የሚፈርድ በሕግ ላይ ክፉ ይናገራል። ራስ ፈራጅ ነህ። ሕጉ ላይ ነው ክፉ እየተናገርከ ያለው። ቀጥለ በሕግ ላይም ይፈርዳል። እሺ በሕግ ላይ ብትፈርድ ፈራጅ እንጂ ሕግ አድራጊ አይደለህም። አየ አንተ ስለጠቀስክና ሰውን ስትመታ ጠቅሰ ሰውን ስትቃወም ጠቅሰ ሰውን ስትኮንን ፈራጅ ሆንክ እንጂ ሕግ ፈጻሚ ሆንክ አይደለም። ሕግን የሚሰጥና የሚፈርድ አንድ ብቻ ነው። አያገባህም። ሕጉ ሰጪ አለው። የሕጉ ባለቤት ነው የሚፈርደው። የሰው ገበና ለመበርበር ጥቅስ ታጠላለህ? ዮሴፍ ይሄን አላረገም። አዋቅሮ መሄድ ይችላል። ዘዳግም ላይ ዘሌዋውያን ላይም አለ። እንደውም የዘሌዋውያኑ ወዲያው ተገድላ ትሙት ነው የሚለው። አሰካክቶ ወስዶ ሴትዮዋን ማስወገር ይችላል። ይሄ ግን የቅኖች ባህሪ አይደለም። የደጋግ ሰዎች ባህሪ አይደለም። የጻድቃን ባህሪ አይደለም። እንደውም ይኸውላችሁ ያዕቆብ መጽሐፍ ላይ ከዚህ በፊት ውድቅ ረስምሬያችኋለሁ። ምህረት በሕግ ላይ ይመካል አይደል? በፍርድ ላይ ይመካል አይደል? በሌላ ትሩ በፍርድ ላይ ኃይለኛ ይሆንበታል። አንድ ነገር ልንገራችሁ፣ ቆይ ትንሽ ታገሱኛላችሁ። ዮሴፍ እኮ ማርያምን ባገኘበት ማግኘት አንድን ሴት አገኘዋት። እቺ ሴት ስታመነዝር ተገኝታለች አሉት። እያዳፏ መጥቷት አረ ማርያምም ይሄ ነበር እድሏ። እያዳፏ አምጥቶ እግሩ ስር አስቀምጧት። እኔ የሚገርመኝ እየተዳፋ እግሩ ስር በሚመጣ መንገድ ይመጣል ኢየሱስ። እያዳፏ መጥቷት እና እቺን ስታመንዝር አገኘናት ያሏትን ሴት ሲያመጧት ያመጧት እነዚህ ጥቅሶች እየጠቀሱ ነው። ማርያምንም ቢሰሙ ኖሮ እንዲህ ነበር የሚያደርጓት። ሃሌሉያ። በጣም ደስ የሚለኝ ቃል አለ። መጀመሪያ በመሬት ላይ መጻፍ ጀመረና መጀመሪያ ከእናንተ ማንም ኃጢአት የሌለበት የመጀመሪያውን ድንጋይ ያሳርፋል። አየህ፣ ቢያንስ ለመውገር ምንም ኃጢአት የሌለብህ መሆን አለብህ። አትወርውር። ቀጥሎ ጻፈ። ምን እንደ ጻፈ አናቅም። እንዲሁ የምገምተው ግን ሕጉን እኮ ራሴ ሆነ የጻፍኩት እያላችሁ ይመስለኛል። እቺን ሴት ልትገሉበት ያመጣችሁት ሕግ እኔ ሆነ የጻፍኩት ራሴ በጻፍኩት ልትገሏት ዝም ብዬ የሚመስለኝ ከዚህ በኋላ ያኔ በድንጋይ ነው የጻፍኩት ሕጉን። ከዚህ በኋላ እንደዚህ ትቢያ ታሪክ ባላቸው ላይ ነው የምጽፈው። አንድ ባንድ ሁሉም ሄዱ የሚል ቃል አለ። ቀጥሎ ሴቲቱም ቀና ባለች ጊዜ የሚል ቃል ከ
ከኢየሱስ በቀር ማንንም አላገኘች። ማንንም አልፈረድብሽም ማለት አንድስ እንኳን አለች። እኔም አልፈረድብሽም ማለት ወዲያው ቀጥሎ ኢየሱስ ያስተማረው የዚህ ዓለም ብርሃን እኔ ነኝ ያለው። የሚያምን ቢሚኖር በብርሃን ይሄዳል። አዳጋዳጋስ ያውለ አለማውገር ብቻ አይደለም አለማስወገርም በረከት ነው። አንዳንዱ አይወግርም ያስወግራል። ለወጋሪ ያቀብላል። ዮሴፍ እኔም አልወግራት ለወጋሪ ማሳለፍ ያልሰጣት ሸፍነታል። አንዴ ልብከራችሁ ሰሙኛላችሁ። አንዳንዴ ያስወገር ነው የእግዚአብሔር አጀንዳ እንዳይሆን ፕሮግራሙን እንዳይሆን አንዳንዴ አስደበደብ ነው የእግዚአብሔር አጀንዳን እንዳይሆን። ዛሬ ይሄን መልአክ ቃል ዮሴፍ ሲተኛ ማርያምንም ይተው ሲነሳ ማርያምን ይዞም ይሄድ ያረጋው ተዋታለሁ ቀስ ይላሽላለሁ ብሎ የተኛው ሲነሳ የታለች የታለች ያስባለው ዛሬውን ወደ ቤት ይዤሽ ገባለሁ ያስባለው። ይሄንን ለሊት እየተቃወሟችሁ የተኙ ሰዎች እየፈለጓችሁ ይነሳ። ለተብይ ስማኛ እየሰደባችሁ የተኛ ስልክ ቁጥሩን ይያለ ይነሳል። የት ነው ማገኘው ይያለ ይነሳል። ጋቫዲያ በከፎንታስ ይሁን አለ። አራተኛ ለማን በራ? ይሄ ብርሃን ካልሆነ በቀር ነገ ምታዝለው ያለ መዳኒት ነው ሲለው ይሄ መገለጥ ካልሆነ በቀር ነገ ዳይፐር ምትቀይሩለት ያለ መዳኒት ነው ሲለው ለዚህ ቆኖ ብዙዎች እንደ ሰው የሚበላ እንደ ሰው ሽንት ቤት የሚሄድ አምላክ ትላላችሁ የሚሉን ብዙዎች ብርሃን ነው። እኛንም አስረድተውን ሳይሆን በርቶልን ነው። አሪው ሬዲ? አሪው ሬዲ? ይሄ ብርሃን ከዚህ በላይ ጨምርላችሁ። ለካ ኢየሱስን የወለደችው መወገር የነበረባት ሴት ነች። መደብደብ የነበረባት ሴት ነች። ህግ ድሜ የማይፈቅድላት ሴት ነች። ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የሰብስክራይብ በተን እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበት እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በመስክርነታችሁን ሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ ስክሪኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን እስክሪኑ ላይ በመትመለከቱት በዜላ አካውንት እንዲሁም ከታች ኮሜንት ላይ በመናስቀምጠው ምንም ያካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነብይ ሄኖክ በተቀበሉት ምሪት ከካሜራና ከቤተክርስቲያን ቅጥር ግቢ ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነብይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል እስክሪኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። ጄፒኤስ ቲቪ ወርልድ ዋይድ።